ከየትኛውም አይነት ከምናቀውም ከምናስበውም ከማናስበውም ጥቃት እግዚአብሔር አምላክ እንዲከላከለን እንዲጠብቀን የሚጸለዩ በጣም ፓወርፉል የሆኑ የመዝሙረ ዳዊት ክፍሎች ናቸው። መዝሙር 1 ምስጉን ነው በዝንጎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ሰው የእግዚአብሔርን ሕግ ብቻ ፈቃዱ የሆነ፣ ሕጉንም በቀንና በሌሊት የሚያስብ፣ እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ኀጥኣን እንዲህ አይደሉም እንዲህም አይደሉም፣ ነገር ግን ንፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጎች በፍርድ ኀጥኣንም በጻድቃን ምክር አይቆሙም። እግዚአብሔር የጻድቃኑን መንገድ ያውቃልና የኀጥኣን መንገድ ግን ትጠፋለች። መዝሙር 2 አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሑ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰራቸውን ከእኛ እንበጥስ፣ ቀንበራቸውንም ከእኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በእነርሱ ላይ ንጉሥ ሆኜ ተሾምኩ፣ በተቀደሰ ተራራው በጽዮን ላይ የእግዚአብሔርን ትእዛዝ እናገር ዘንድ። እግዚአብሔርም አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ፣ የምድር ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሠጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቈጣ፣ እናንተም ከጽድቅ መንገድ እንዳትጠፉ። ቁጣው ፈጥና በነደደች ጊዜ በእርሱ የሚታመኑ ሁሉ ብፁዓን ናቸው። መዝሙር 3 አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽሁ፣ ከተቀደሰ ተራራውም ሰማኝ። እኔ ተኛሁ አንቀላፋሁ፣ እግዚአብሔርም አንስቶኛልና ተነሣሁ። ከሚከቡኝና በእኔ ላይ ከሚነሱ ከአላፍ አሕዛብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ በከንቱ የሚጠሉኝን ሁሉ መትተሃልና የኀጥኣንንም ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው። መዝሙር 4 እግዚአብሔርም በጠራሁት ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሰፋልኝ። ይቅር አለኝ፣ ጸሎቴንም ሰማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱን ነገር ለምን ትወዳላችሁ? ሐሰትንስ ለምን ትሻላችሁ? እግዚአብሔር በጻድቁ እንደ ተገለጸ እወቁ። እግዚአብሔር ወደ እርሱ በጮኽኩ ጊዜ ይሰማኛል። ተቆጡ፣ ነገር ግን አትበድሉ። በመኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅን መሥዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያችን ታወቀ፣ በልባችን ደስታ ጨመረ። ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በእርሱ በሰላም ተኛለሁ አንቀላፋለሁ። አቤቱ አንተ ብቻህን በተስፋ አሳድረኸኛልና። መዝሙር 5
አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል። የልመናዬን ቃል አድምጥ ንጉሴና አምላኬ ሆይ። አቤቱ ወደ አንተ ጸልያለሁና በማለዳ ቃሌን ስማኝ። በማለዳ በፊት ቆማለሁ እገለጥልሃለሁ። አንተ በደልን የሚወድ አምላክ አይደለህምና ክፉዎች ከአንተ ጋር አያድሩም፣ ዓመፀኞችም በዓይኖች ፊት አይኖሩም። ዓመፃ አድራጊዎችን ሁሉ ጠላህ፣ ሐሰትን የሚናገሩ ሁሉ ትጠላቸዋለህ። ደም አፍሳሹና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። አንተን በመፍራት በቤተ መቅደስ ሰግዳለሁ። አቤቱ በጽድቅህ ምራኝ፣ ስለ ጠላቶቼ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው፣ ጉሮሯቸውም እንደተከፈተ መቃብር ነው። በመላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በነገረ ሰሪነታቸውም ይውደቁ። እንደ ሐሰታቸውም ብዛት አሳድዳቸው። አቤቱ እነርሱ አሳዝነውሃልና፣ በአንተ የሚታመኑ ሁሉ ግን ደስ ይላቸዋል፣ ለዘላለሙም ደስ ይላቸዋል፣ በእነርሱም ታድራለህ። ስምህን የሚወዱ ሁሉ በአንተ ይመካሉ፣ አንተ ጻድቁን ትባርከዋለህና። አቤቱ እንደ አልባች ጋሻ ከለልከን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አሐዱ አምላክ አሜን።